ክርስቲያን ወታደር ነኝ እኔ አባቶች አገልጋይ ነኝ ህዋት ይዛው የመጣችው ሃይማኖታዊ አቋም ለያጅሽ በጣም ያንገበግባል ልብሴ ሙሉ አስወልቀኛለች የሆነች ሴት በደረጃ ጨለማ ውስጥ ነው ሄጄ ተባልኩት የጎንደር የመጀመረው የፋኖ መስራች ነው ስቲል ስካውንስ ከሚሞቱ ገቡን ያሞ ነበር የተገረፈ እሱ ብቻ እንጂ ለምንልኝ እነዛን ማተስፋ ቆርጫል ሰሙ በዛነቱ ያያያ ሲልኝ ያወጣው ስም ነው ጎራ ህፃና ብሎ ተቀብሎ ያይሻል በዛ ጓደኞቹ ያውቁታል እናታችን ሙአይፍም ውስጥ ተገኘ ትባላለች እሷ የተወለደችው ሰሜን ጎንደር ደባርቅ ነው ታች ቆላው በዛ ይባላል ወረዳችን ገበያው ግን ደባርቅ ነው እዚህ ነው የተወለደ እዚሁ ነው ያደገ ትምህርት ቤት ሲገባም ያው ከአንድ እስከ ስድስት ቀያምባ ነው ከዘጠኝ እስከ አስር አንገረብ ትምህርት ቤት ነው ከዛ ደግሞ በቲችንግም ቲችንግ ጎተንያል ተምሯል ሰርቫይንግም ጀምሮ ነበር ሰርቫይንጉን አልጨረሰውም ሌቪል ስሪ ላይ ነው ያቋረጠው ከእሱ ጋር የተዋወቅነ ቤተክርስቲያን ቆይቼ ስምንት በቤተክርስቲያን የተዋወቅነ 14 አመታችን ነው ከተዋወቀን በትዳር ደግሞ በስነ ስርዓት ቤተሰብ ጠይቆ በሽማግሌ የተጋባነ 8 አመታችን ነው የነና እንዳሉ ፍቃዴ ወይም ያጅሽ የትውውቅ ጊዜያችን በጣም ረጅም ጊዜ ነው እኔ በርግጥ ጓደኝነቴ የሱ ትልቅ ወንድም የግርማቸው ጓደኛ ነኝ ነገር ግን ያው 1990 ከግርማቸው ጋራ በአንድ ዘመቻ ሀገራዊ ጥሪ ተቀብለን ወደ ውትድርናው ሄደን ነበር። በዛ ውጊያ ላይም ግርማቸው ሲሰዋ አውቃለሁ። በጀግነት የተሰዋ ወንድም ነበረው። እድገታችንም አንድ ሰፈር ነው እዚሁ ነው። በባህላዊ እንትን ያለው በስነ ስርዓት በደንብ እንትን ብሎ ነው በሰርግም የተጋባ ነው። መንፈሳዊ ትምህርት ይማራል። ያው ትምህርት ቤት ግማሽ ቀን ይማራል፣ ግማሽ ቀን ሃይማኖት ትምህርት ይማራል። እየተማረም ግን ካለው ፍላጎት ጋር ከልጅነቱ ጀምሮ አብሮ አድጎበታል። የኦርቶዶክስን ከልጅነቱ ጀምሮ ነው ትምህርት ያለ። ያው እዚሁ ተወልደዋን በጅኔን ያደገው ሲያድግም ግን ኳስ መጫወቻ ምናምን ስላልነበራቸው ወደ ሃይማኖት ትምህርት ቤት ነው የምሰደው። እናቴ የተክልዬ ቤተክርስቲያን ማህበር የሚባል በጣም ትልቅ ማህበር አላቸው። የዛ መስራች ነው። የጎንደር የጥምቀት ታቦት ያንጣፊዎች ማህበር መስራች ነው። ለ14 አመታት አካባቢና ያይሽ ብዙ ነገሩ እንደዚህ ነው። 80-90% ይወጡ ሃይማኖታዊ ነበር። መጽሐፍ አንባቢ ነው። የኦርቶዶክስ መጽሐፍ ያ በጣም ያነባል። ስለ ቤተ ክርስቲያን ነው ብዙ ጊዜ እንትኑ። በቃ ቤተ ክርስቲያን እንደዚህ መደፈር እንደዚህ እንትን ነው። ስለዚህ ነው በቃ ትኩረቱን ሌላ ነገር እንደዚህ ጠለቅ ብዬ ማውቀው እንትን ነገር የለም። ከሱ ልጅነት ማጠብቀው እንግዲህ በጣም ጉልበታም በጣም ደስ የሚል አቋም ያለው እንደፈለገ እንዳሁኑ ዘመን ወጣት እንትን ማድረግ የሚችል ተክለ ሰውነት ያለው ልጅ ነው። ያን ነገር አለኝ እንጂ በጣም ቤተክርስቲያን አንጻ ሳድጓለች እና ሁላችንንም አስተምሮናል። ቢያንስ የ8 አመት ጋፕ አለን በእድሜያችን ልዩነት። ነገር ግን ያይሽ የኛ ጓደኛ ሊሆን የቻለበት ምክንያት በአብዛኛው ጓደኞቹ ትልቆቹ ነው። ነገር ግን አሁን ካለው ዘመናዊ አስተሳሰብና ንቃተ ህሊና በጣም የተሻለ ማሰብ የሚችልና ኢቨንፍ እኛን እንኳን ብዙ አቅጣጫዎች ሲያሳየን የነበረ ጥሩ ጓደኛችን ነው የነበረው። ባህሉ ቁጣም ይኖረውን ፍቅር ነው ስጭትላን ያው ነህም ይበሳጨው ግን ካለው ፍቅር አኳያ ጋር ነው። እንዳልኳችሁ ቅድም በውትድርናው ምክንያት ለተወሰኑ ጊዜያቶች ተለያይተን ስንመለስ ያይሽ ቁም ነገረኛ ትልቅ ሰው ነው
ቤተሰቦችን እየረዳ ነው ደረስኩኝ። ሹፌሩ ነው የሚሰራ የሚጠቅማት ለእናቴ አይዞሽ የሚላት። ያው እንደነገርኩ ሁለቱ ወንድሞች ሲጠፉ ያኛውም ሲሞት ያኛውም ሲጠፋ እኔና እናት እሱን እናታችን አይዞሽ የምንል የነበር ሲማል እሷ ምድለኛ ሆና 2008 ሰኔ 18 ነው የሞተችው። ከዛ በኋላ ግን ያው እሱ ነው ተስፋ ለእኔ እናቴ አባቴ ወንድሜ እሱ ነው። ያልኩትን ይሰማኛል። ሁል ጊዜ ማዘው እሺ ነው የሚለኝ። ይሄ ነው ሰራው እሺ፣ ይሄን ይሄ ታደርጋለህ ስለው እሺ ነው። በሽ ነው ሁሉ ነገር ደግሞ ይፈጽመዋል። እሱ ሰራዋንም ያደርገዋል። ይሄን ብታደርግ ዛሬ ይሄን ታደርጋለህ ካልኩት እሱ ያደርገዋል። በጣም ታዛዥ ነው። ያይሽ ካለ ስራ ይሰራል። ለክሶ ከሆነ ቀብር ቆፋሩ ይቆፈራል። አስከሬን አይሰቀቅም፣ አብሮ ያከፍናል። ይሰርግ ካለ ዳሱ ይሰራል፣ ይከናወናል። ያይሽ ካለ የገንዘብ ችግር የለም። ያለውን ገንዘብ ወጭ አድርጎ አንተ ጓደኛውን አንተ ወንድሙን አንተ በሱ በኩል የሚያቀና ያንን ነገር ያከናውናል። በ1997 በነበረው አመት ላይ ያይሽ ይሳተፍ ነበር። እንደውም በሱ ያክል እኛ እንሳተፍም 97 ላይ እና ለምንድን ነው የሚል ጥያቄ እኔ ጠይቀው ነበር። ምክንያቱም ወያኔን እኔ በደንብ ገብቼ ስለማውቀው ያይሽ ብዙ ትኩረቱ ከሃይማኖት ላይ ነው። እኔ ኦርቶዶክስ ወታደር ነኝ፣ ኦርቶዶክስ ነኝ ነው እናቴም ስላለች እንደዛ ነው የሚያምነው። ህዋት ይዛው የመጣቸው ሃይማኖታዊ አቋም ለያይሽ በጣም ያንገበግበዋል እና ያንን መስፈር ይፈልጋል እና በ1997 ጀምሮ ነበር ያይሽ ትግል ላይ ውስጥ የገባው። 2008 የጎንደር አንድ ህቡ ነበረ፣ እዛ ውስጥ ያይሽ መስራቾች ናቸው። እኔ በአጋጣሚ ሆኖ ደግሞ በሌላ ክንፍ ነበርኩኝ እና ይህንን ኮኔክሽን የፈጠረልን ያይሽ ነበር። ከዛኛው ጋር የ2000 አመፁ እንቅስቃሴ ላይ 2008 አመፁ ነው እና 2008 ጎንደር በደንብ ሳይነቃ እኛ የወልቃይት ኮሚቴ ጎንደር ላንድ ማርክ ላይ ስብሰባው እንዲካሄድ ሁላ ስናደርግ ህዝቡ አውቅም ነበር እና በዚህ ውስጥ ትልቅ ተሳትፎ ነበረው ያይሽ። የሁለቱ ውስጣዊ ትግል አካያጆች ድልድይ ነበረ። እኔም ሳቀው እንዲያው እንደ ትግል አሁን በ2008 ምናምን እንደዚህ በውትድና በምናምን የሚል በወታደር ነኝ በሚለው ለማቀለት ያው 2008 የካቲት አካባቢ ነበር ያን የወልቃይት ስብሰባ የሆነው። ከዛ በኋላ ያው ክትትሉ እየበዛ መጣ። ሐምሌ 5 ላይም ያው ከፍተኛውን የሆነ ተጋድሎ እዛ ውስጥ ላይ ወጣት በመምራት ተጋገዘ። ከዛ ሐምሌ 4 ጎንደር ላይ ታይቶ የማይታወቅ ትልቅ የሆነ ኢትዮጵያን መልሶ የሚገነባ ህወሓት ምን እንደሆነ እርቃኑን ያስቀረ ባነሮች ወጡ። ስብሐት ሆይ ኢትዮጵያ አትፈርስም፣ ብዙ ቃሎቹ የእግዚአብሔራዊ ቃሎች ነበሩ። ከዛ በኋላ ተሳዳጅ ሆነ አብሶ። እኛ እንዲያውም አንታወቅም ነበር እዛ። በእነሱ ላይ ክትትል ተጀመረ። በእነሱ ላይ 10 ናቸው፣ ብዙዎቹ የቤተክርስቲያን ልጆች ናቸው። እነ ሪያቆስ አበበ አሉ፣ እነ አሸናፊ ዮሐንስ አሉ፣ እነ ዛናው ሲሳይ አሉ። በጣም ብዙ በዚህ ሃይማኖታዊ እንቅስቃሴ ላይ የሚሳተፉ ልጆች አሉበትና በአጋጣሚዎች ነው እኛ ያነኛው ህቡ በአጋጣሚዎች ነው። እኛ ደግሞ የፕሮቴስታንት እምነት ተከታዮች ነው የነበሩ። ነገር ግን ይሄ የሁለታችን የእምነት ጉዳይ ትግሉን ከማካሄድ አላገደንም ነበር። ቢኮዝ ኦርቶዶክስ ሲባል ኢትዮጵያ ናት የሚል እምነት ነበረን እኛ። አማራው ሲባል ወይም የተጨቆነው ማህበረሰብ ሲባል በአጋጣሚ ሆኖ እንደዚህ ዘር የሚለውን አይደለም እኛ በጥልቀት የምናየው።
አማሮ ማለት ምን ማለት ነው ብለን በዲቴል ስለምናቀው ይሄ ማህበረሰብ አተረፍን ማለት ኢትዮጵያን አተረፍን ነው። አማራው ተብሎ ደግሞ የሚመጣውና የሚሳደደው የሚገደለው እንዲጠፋ የሚፈልገው ኦርቶዶክስ እንደሆነች እናቀ ነበር። ይሄ ነው ያስተሳሰረን ባይዘው ከነሱ ጋር። ከዛ በፊትም ያስሮታን ይፈቱታን ይታሰራን ነው በኮስጣታል ልጅ ጋር ተጋጨ በሚል በዚህ በኦርቶዶክሱ ላይ ትኩረት አድርጎ እንትን ያረገ ነገር አልነበረንም። ኩታረገ ተጋጭቶ ሆነ ምናምን ፖሊሶቹ ራሱ ሁሉ ጊዜ እንደጠመዱ ነው የሚኖር የነበረ። አንዴ እናቴ ሄዳ ራሱ አስተዳደር ከንቲባ ሁሉ ከሳለች ልጅ ምን አድርጎ ነው መውጫ መግቢያ ያሳጣ እንደ አንድ ልጅ ደግሞ አይቀበረኝ ምናምን ብላ ሄዳ ለቀሰችባቸው። ጥር 5/2009 ላይ ባንክ ላይ ጠራሁት እኔ ቢሮ ላይ ጠራሁት ጠርቸው ያው መኪና ስለሚይዝ አንዳንድ ስራዎች ወደ ባህር ዳር ነበሩና ያንን ኮንትራት እሱ መኪና ለማስያዝ እየተነጋገርን ያለ ደንነት አጋጣሚ ነበር ቢሮ ላይ ተቀምጦና የሰፈረ ሰው ነው አጋጣሚ ሆኖ ያነሰው ማሁን ሰዓት ታስሯል ተወስዷል ደንነት እና ተጠራጠርኩና ሄድልኩት እሱ እኔ ወዳውኑ ከቢሮ ሶታ ጥር 5/2009 ላይ ታፍኝ ተወሰድኩ። ታፍኝ ከተማ ማከለ ሄድኩ ወዳው መልክት ላኩበት እዛ ቢሮ ላይ የነበሩ የኛ ባለቶች ነበሩ ወደሱ ላኩ። ስለዚህ ስለተያዘ እንዲ ነው ወጣ ተባለ። እሱና አሁንም ልክ እንደዚሁ በሃይማኖታዊ በኩል ትልቅ ስራ የሚሰራ ልጅ ታደሰ ባል ጓደኛችን ጋር ሆኖ ባህር ዳር ነው። ባህር ዳርም የራሳቸው ጓደኛ የሚሆን ሰው ያው ተቆሙ ከ24 ቀን በኋላ ሲያዛቸው ነፍሰ ጥሩ ነበር ወደው እንደ ተጋባ ነበር ነፍሰ ጥሩ ነበር ለወልዱ ለተር ሲቀረኝ ታፈነ ታሰረ። የእናታችን ተስካሩ ነው አልቆምም ብቻዬን የቆምኩት። የእሷ ተስካር ጥር 29/2009 ሊወጣ በ18 ታፍኖ ተይዟል። ያም ሁሉን ያላወቅኩም እዛ በ21 ነው የተነገረኝ። ሂጀ ባህር ዳር አየሁት። ሂጀ ባህር ዳር ሳየውም ከኪሱ የነበረውን ብሩን ፖሊስ ነው የቀማው። ሞባይል ሙሉ ፖሊስ ነው የወሰደበት። ያው ሰው በሚያስፈልገኝ ሰዓት ከዛ አፈነው ይዘውት ሄዱ ወደ አዲስ አበባ። የእሱ ክንፎች ሙሉ ለሙሉ ተይዘዋል። የእኔ በአጋጣሚ ሆኖ እኔ ብቻ ነው የተያዝኩኝ። ማንም ይሄ ነው ሊልብኝ አይችልም። ከያይሽ ውጭ የሚያውቀኝ የለም ከእነሱ ግሩፕ። እና ያው ብዙ ነገሮች ቀድሞ የተያዘ ሰው መቼም ያንኛው አያዝም ብሎ ስለሚያስብ ነገሮች ወደዛ ያዘነብላሉ። እና ያው እሱ ላይ ትኩረት ተደርጎ በጣም በክትትል ነው የተያዘው። በዛን ሰዓት እኔ እንትን ላይ ነበርኩ፣ በቃ ምጥ ላይ ነው የነበርኩ። ስቃዩ ምናምን ልጄ ከወዴ ውስጥ ነፍስ እንደሌለው ምናምን ሁሉ ተነግሮኝ ሪፈር ወደ ሆስፒታል ምናምን እንትን ተብዬ ምናምን ያን ሁሉ አሳለፍኩኝ። እዛ ይሙት ይዳን ጨለማ ቤት ነው ምናምን ይባላል፣ እኛ አላውቅም የነበረበትን ስቃይ ምናምን። እኔ እዚህ ይጨነቃል እሱ የወሰዱት ቦታ አላውቅም ነበር። ማዕከል ደጃፍ ላይ ሲሉባቸው በይ ግቢ ስትለኝ ልብሴ ሙሉ አስወልቀኛለች የሆነች ሴት። በደረጃ ጨለማ ውስጥ ነው ሂጅ የተባልኩት። ልብሴ ሙሉ አወልቄ ስሄድ የሆነ ፖሊስ ነው መጥቶ ምን ነሽ ነው ስለ ወንድሜ ላይ ነው የምገባው ወንድምሽ እዚህ ውስጥ አለ ብላኝ ነው እሷ በስመ አብ ብሎ ያን ፖሊስ ደነገጠና እንደዚህ እጄን ይዞ ይወጣ። ከወጣ በኋላ ፖሊሶች ምናምን እንደገጠሙት ለእኔ ትንሽ 15 ደቂቃ የምትሆን በቃ ራሽን አረጋጅና ላሳይሽ ምናምን አሉ። ልብሴን አስለበሱ። በአራተኛ ወር ላይ ነው ያሳዩኝ። ግን ሶስት ወሩ በሙሉ አያሳዩኝም። በወር ሁለት ጊዜ ምናምን ይሄዳለሁ፣ አያሳዩኝ። እንደዛ ብዬ ወለድኩ። ሁለት ወር እንትን ሲለኝ ያን ሁሉ ስቃይ ሰልፍ ያው ብቻዬን እሱ በሌለበት ወለድኩ። እንደዛ ሙኝ ላገኘው ድምፁን ልሰማም አልቻልኩም። ያው በስቃይ እንትን ብዬ ወለድኩ፣ ተገላገልኩ። እዛ በስድስት ወሬ በፕሌን ልጁን ይዤ ሄድኩኝ ወደ አዲስ አበባ።
ያምኑ አላሳየኝ ብሎ ብዙ ፈተና ነው ልጁን አስገብቶ አሳይቶ ምናምን ትልቁን ስቃይ ያየው ያይሽ ለካ የግሩ ሁሉ ተመጥቶ በሱሷ ነው እዚህ ላይ ይሄ የበሰበሰ ነው ጭግሩ ላይ ምት ተመቷል ያው ያቃጥለዋል እግሩ ታችኛው እግሩ ያው በዛን ሰዓት በጣም ብዙ ሰው ጉዳተኛ ስለነበር ያይሽን እናስታውሰው ምንድነው ወገቡ ላይ ነበረው ምት ነው በጣም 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 ከባድ ነበር መግለጽ አልችልም ወገቡ ላይ ነበረው ጉዳት ለኔ ግን እንዳታሳያት ተብሎ ሁለት ፖሊስ በዚህና በዚህ ተቀምጦ ነው እንዳዩ የተደረገ ለዛውም እንዳዩ የተደረገ እዛ ጨለማ ውስጥ ስለገባው ተንፋቀቂ ባህር ዳር ላይ ነው የደበደቡት ለብቻው ወደ ማዕከላዊ ራሱ አላመጡት ለብቻ ተወሰደ ብቻውን ነው ታዴ ጋር ወሰዱት ከግንቦት ሰባት ወታደሮች ጋር ታሰረ ኮሙኒኬሽኑ ሰፊ ነው ያይሽና ያንን ሁሉ ያወጣል ብሎ ስላሰቡ ያው መጡት እና ከፍተኛ የሆነ የወገብ ጉዳት ነበረበት እኔ በርግጥ የምናገሩ እንትን አይኖረኝ እንጂ ያው ብዙ ቁስል ብዙ ስቃይ ተሰቃይቶ ነበረ ስቲል ስካውንስ ከሚሞት ወገቡን ያሞ ነበር የተገረፈ የወገቡ የተበተውን አላሳየኝም ለካ ሁሉ ጊዜ ማዕከል ውስጥ እየገባችን ቁስሉ እንደዚህ መታጥብለት አለች አክስቴ ለእሷ የደወሉና አንድ ሶስት ቀን ያረጋጓት እሺ ስለተጨናነቀች አሟት ምናምን ይሏታል እኔ ግን አልሰማሁም ያን ለእሷ ያነገሯት በኋላ ነው የነገሩ እዛ እንደዛ ካሉኝ በኋላ እሷም መታ ምንሽ ነው ምናምን አለችኝ ምንም ራስሽን አሞሻል አይ ብላ ደነገጠች እኔ ራሴን አላመመኝም አላወቅኩም ግን እዛ ጨለማ ውስጥ እንደዚህ እየተንሸራተትኩ ጨለማ ነው በጣም ጨለማ ነው እየተንሸራተትኩ እንደዚህ ሴ አስቆሙኝና እንድታይን ምናምን ያሉኝ እንጂ እዛ በኋላ ያለውን አላውቀው እሱን አሳይሻ ሆነ አዎ አይቼው ቱታ ለብሷን ማታ እየታሸ ነበር የሚተኛው አልጋ ላይ መተኛት አይችልም ለብቻው ፍርናሽ ተዘርግቶ ነው የሚተኛው እግሩን ዘግዝቀው የደበደቡት ያ ሁሉ ስቃይ ነበር ስቃዩ ምኑን አውርች ምኑ እንድትሆን በጸበልም በምንም በምንም ብቻ ነው እዚህ ደርሴ ነበር ከዛ በኋላ ያው ጨለማ ቤት አራት ወር ታሰርን ማዕከላዊ ላይ እዛ ላይ ጸያፍ የሆኑ ብዙ ነገሮችን አሳለፍን ከዛም ወደ ቂሊንጦ ወረድን ቂሊንጦ ስንወርድ ያው እኔ እና እሱ ያው ቅርበት ስለነበር ዞናችን ነጣጠሉን ያው ግሩፑም ተነጣለ በዚህ አጋጣሚ ሆኖ ሪያቆስ አበበና እኔ አንድ ላይ ደረሰን ነሽናፊ ታደሰ አለማየሁ ከኔ ጋር ነሽናፊ እናዛን ነው ነዩኤል ምናምን ነው ነያይሽ እና አባ ገብረ ኢየሱስ በአጋጣሚ ሆኖ አንድ ክስ ነው ክሳችን 35 ሰው ተከሳሾች ነን ነብሰ ጥሩም ስለነበርኩ ደንት እንጂ ስለ እንደዚህ ነገር ነው በቤተ ክርስቲያን ያለው ትኩረት ምናምን እሱን ነው ማውቀው እንጂ በምን ምክንያት ምን እንደሆነ ምናምን ብዙ ምን እንደዚህ አይነት እንትን የለም ፍርድ ቤት ላይ ስንቀርብ ዘራይ የሚባል አንድ ዳኛ ነበረ ከፍተኛ የሆነ የህወሓት አቀንቃኝና በወልቃይት ጠገዴ ጉዳይ ትልቅ ችግር ያለበት ሰው በአጠቃላይ ጽንፈኛ የሆነ በፍርድ ቤት በኩል ሚዛናዊ የሆነ ፍርድ ይሰጠናል ብለን የማንጠብቀው ሰው ነበር ይህን ሰውዬ መናገር አልተቻለም ተነስቶ የተናገረ እዛ ፍርድ ቤት ላይ ያይሽ አቶ ዘራይ እንዲዳኙን አንፈልግም ቢኮዝ እሳቸው ለአንድ ወገን ያደሉ ስለሆኑ ብሎ ነገሩን አፈረተው ከዛ በኋላ ረብሻ ተነሳ በዚህ መሃል ላይ ያይሽ ሲነሳ እኔም ተነሳው እኔም ስነሳ ሪያቆስ ተነሳ ሪያቆስ ሲነሳ ዘላለም የሚባል ዘላለም ነጋ የሚባል አንድ ጓደኛችን ተነሳ እንድንረጋጋና ችሎቱ እንድንከታተል ተጠየቀ በዚህ መሃል ላይ ያው ያይሽ ተነስተ ባለ ችሎት በመጥበጥ ብሎ 6 ወር ተፈረደ ቀጥሎን እንተነሳለ ሪያቆስን ዘላለም ከ35ታችን አራታችን ተፈርዶብን በዚያ አጋጣሚ ካንድ ላይ ሆነን እኛ ቃል ይገባል ፍርደኛው
ሌሎች ወደ ቅሊንጦ ተመለሱ እና ይሄንን ትግል የሰሙ የኦሮሞ ልጆች የኛ እናጋዬ በታምራሉ ከዚህ በኋላ አይዳኝንም የሰውየው በዚች ምክንያት ብቻ ትልቅ የሆነ ርዕስ ወጣ ዘራ ያሁን ታዋቂ ሆኖ በእኛ የተነሳ ዘራ ያሁን ተሰውቷል ባይወዘው በዋት እየተዋጋ ተሰውቷል እና ያይሽ ሚነካት ነገር በጣም ትልቅ ፍሬ ያፈራል የካቲት 12 ይምችል አስተውሳሉ እነሱ የኛዎቹ ተከሳሾች አስሮቹ ማለት ነው እነሱ ጥር 10 የተፈቱ እኛ ካንድ ወር ከሁለት ቀን በኋላ ነው የተፈታን አንድ አመት ከሶስት ወር እስራት በኋላ ማለት ነው ልክ በአመቱ ልደት ላከብር ስል ነው ተፈቶ የመጣ አንድ አመት ሙሉ ብቻ ይነበር ያን ሁሉ ስቃይ ያሳለፍኩት እናንተ ነው ያልኩት ቻውንም ቀረ በአመቱ ልጅ ላከብር ልደት እንትን ስል በዛን ሰዓት ተፈቶ መጣ እኔ አይሽ ራያቆስ ካንድ ላይ ነው የተፈታነ ምክንያቱም ፍርደኞች ስለነበር ከመጣን በኋላ ሙሉ ለሙሉ ትግሉ ቀጠለ ያይሽ ደግሞ በሙሉ ኃይሉ ገባበት ልክ የሙሉ ጊዜ አገልጋይ እንደመሆን አይነት ሙሉ ለሙሉ ገባበት ቤተሰብ መኪናው ሁሉ ገዝቶ ሰጥቷል በፍጹም ሊያርፍ ግን አልቻለም ከትግሉ ላይ ምክንያቱም የገባው ነገር ነበር በተለይ በጣም ያዘነብለው ሃይማኖታዊ ነው ኦርቶዶክስ ላይ በጣም ያዘነብላል እና በዚህ ምክንያት ከኛ ጋርም ዲቴል እናወራ ነበር ከተፈታም በኋላ የተነጣጠንባቸው ጊዜ እንግዲህ 3 አመት ነው አብረን ቆይ በጣም በዛ ይባል 2 ወር እንኳን አይሞላም እና ብዙ ነገሮችን አቃቸዋለሁ ከአይሽ ማላቃቸው ነገሮች ደግሞ የሚገርሙኝ ነገሮች አሉ አሁን እኔ ነኝ ተከታታይ የምደውል አንዴ ወልዲያ ነው አንዴ ቆቦ ነው አንዴ ኮምቦልቻ ነው አንዴ ደሴ ነው አንዴ ባህር ዳር ነው አንዴ ደብረ ታቦር ነው እና ትልቅ ነገር እንደሚሰራ ይገባኛል እንትኑን አይነግር ሚስጥራዊ ነው ግን ኢትዮጵያን የሚያሻገር ነው ግን ሃይማኖት የሚጠብቅ ነው ይለይ ነበር በሁሉ ቦታም ይሄዳል ጀርሶ ይመለሳል ይሁን የመጨረሻው ምን አይን ቆራጭ እንደተከተለብኝ አላውቅም እጅኮ ከሁሉ ቦታም ይሄዳል ትግሎች ቀጠሉ ትላልቅ ሰዎችን ጎንደር ጠራነ እውቅና እንዲሰጠው ትግሉ ተደረገ እና አባ ገብረ ኢየሱስ በህዝብ ዘንድ እንዲታወቁ አደረግን ዋልድባ እንዲታወቅ አደረግነ የተሰደደው ሲኖዶስ ወደ አገሩ እንዲመጣ የሚል ሰልፍ ላይ የሰኔ 16 የአብይ ድጋፍ ተብሎ ሲወጣ ቀጥታ የኛ ካቢ የወጣው የተሰደደው ሲኖዶስ ወደ አገሩ ይግባ ሃይማኖታዊ ነገሮች ላይ ብቻ ትኩረት እየተደረገ ተመጣ በዚህ አጋጣሚዎች ነው ያውና ባገብረ ኢየሱስም እና አባ ገብረ ማርያምም አብራውን ስለነበሩ ያው ሃይማኖታዊ ነገሮችን እናወራ ነበር እኛ 14 አመት ምናምን ፕሮቴስታንት ነበር ያይሽ ግን አንተ እንደዚህ ነህ ይሄን አርግ ብሎኛ አውቀ ወይም እንደዚህ ነህ አይመለከትም አይደኝ ምክንያቱም እንዴት እንደታሰርነው በደንብ ስለሚያውቅ ኋላ እኔ ነገሮችን እያጠናው ስመጣ ይምንስ ወደ እንደገና እንድመለስ አድርጓል 14 አመት በኋላ ማለት ነው እንዲህ በ1999 ነው ፕሮቴስታንት የሆንኩት አንድ ልጅ አለ ስሙ ፍትህ እንዳለው ይባላል የተወለደው ይህን 2009 ላይ ነው የተወለደው እየተጋባ ነው 2008 ላይ ነው የተወለደው 2009 ደግሞ እግዚአብሔር ነው ያሳድግልኝ እሱን ነው የምጠይቀው ለእግዚአብሔር ደግሞ እሱን ጠይቃለሁ ለማን ይሰጣል እንደሳሳበት አንድ ልጁ ሳያሳድግ ነው ሞቶ ብቻ ትልቅ ሸክም እና ልጁን ፍትህ ብሎ ያወጣው ያስቀይ ስለነበረ እና ያ ሁሉ እንትን ስላለ ምን የሰጠ ምን ትሆናለህ ሰው እኮ ነው የት የት ደረሳል ቻልኩት እንደሱ መሞቱንም አልሰጠኝም እግዚአብሔር አለሁት እህል ካለ ምንም አይሆንም የሰው ልጅ ሁል ጊዜ አልቃሽነት ነው የሰጠኝ ምንም አላደርጉም አልቀሰ መኖር ብቻ
እናደርጋለን። የናንተ ፍጡም ደግሞ ያሳደገልኝ ሌላ ምንም ባል አሁን እንደተመለሰ ንሳውን ጨርሶ ጠርሰ ነበርና አሁን እንደተመለሰ ስጋው ደሙ እንደምንቀበል ቀን ወስነን ይሄንን ተምን እንድትቆይኝ ነበር ሐሳቡ ነበር። ቀን ወስነን ያው ስጋው ደሙ እንደምንቀበል ተዘጋጅተን ነበር ግን አልሆነም። ብዙ ህልም በመጨረሻ ሰዓት ስጋ ደሙ እንደምንቀበል ሁሉ ተነጋግረን ጨርሰን ሰዓት ተቀባብ እንትን ብለን ነበር። ብዙ ነበር ህልሙ የኔን ህልም ጨምሮ ነው ያጨለመ። ስለዚህ ምንም ማውራት አልችልም። ቤተክርስቲያን አንገቷን ደፍታ ማየት በታምር አይፈልግም ካለው ሰውኛ ሰውኛ አስተሳሰብ ማለት ከመንፈሳዊነት ብቻ ሳይሆን ይሄ ማለት ደግሞ ትልቅ የቤተክርስቲያን ቅናት አለበት ማለት ባይዘው በቤተክርስቲያን በኩል አይደራደር። እኔ የቤተክርስቲያን ወታደር ነኝ፣ እኔ አባቶች አገልጋይ ነኝ፣ ልጅም ሲያድግ እንዲሞን ነው የምፈልገው። ቤተክርስቲያን ተደፍሮ እናንተም ብሎ እኔ መቀመጥ አልችልም። ሁሌም ህልም ይሄ ነው። ለሊት ተቀን እንቅልፍ የለውም። የመጨረሻውን የአድርቀየን ውጊያ ስንገባ ቀጥታ በገዳሙ በኩል ነው የገባ ነው እና በጊዮርጊስ ገዳም ይባል ነበር። በጣም ከፍተኛ የሆነ ውጊያ ላይ ነበር። ያይሽ ከፊቱ ነው ከኋላ ያለ ሰው ነበር የሚመጣ ከሱ ኋላ እሱ ከፊት እየመራ ማለት። ከዛ በኋላ በአጋጣሚ ፍኖ አጋዬ ነበር። ከዛ ውጪ ያይሽ ልጆች ነበሩ ቀድም ያልኩ ያፈራቸው ልጆች ታምራይተን ወጣን። በዛ አጋጣሚ ሆኖ ያንን ገዳም አተረፍን ሳይሆን ያው የእግዚአብሔር ኃይል አተረፈው በእኛ ተመስሎ ውጊያውን በዛ በኩል አጠናቀን ስንወጣ ያው በዛኛው በኩል አጋጣሚ ፍኖ ነገሮች አልተሳኩ ያው አድርቀይ ተወረረ። ኢየሱስ ናይማን ሁሉም ሀገር ያውቀዋልን ብቻ ምንም ማውራት አልችልም። ሁሉ ጊዜም ያይሽ የሚታገለው ለቤተክርስቲያንና ለቤተክርስቲያን ብቻ ነው። ባይዘው ያይሽ ጽንፈኝነት እንትን የለበትም። ኢትዮጵያና ኢትዮጵያ ነው የሚል አንዲት እንትን ነበረችው። እንደው ሁመራ መጀመሪያ ሄድነኛ ነን ከሶስት ቀን እንደተለቀቀ ከሶስት ቀን በኋላ ናስነድ ማይካድራን ያየነኛልና የማይካድራውን አይዲያውን በጣም ነው የሚገርመኝ። እስካሁን ድረስ በቀጥታ ምንድን ያለ አባቶች ይመጣሉ፣ ጳጳሳት ይመጣሉ፣ ፍታት ይደረግላቸው እነዚህ የተሰው ሰዎች፣ ከዛ የቅዱስ ጊዮርጊስ ቤተክርስቲያን እዚህ ላይ መተከላልበታል። መጣ ያንን አይዲያውን ይዞ መጣ። እዛ በዚህ ተራራተ ለመስፈን የሚኖራሉ በያስባለው ወሰደ። ከ200 በላይ ቄስ ይዞን ሄደ ማይካድራ እና ያንን የወልቃይት ሰው ያይስጥለው ነው ብሎ ፍታት አስደረገ። አርአያነቱ ብዙ ነው። ከሁሉ ግን የሚወድለት ምንድን ነው? ቁርጠኝነቱ፣ ለዓላማ ጽናቱ፣ ለእምነቱ። እምነቱን ደግሞ ዝም ብሎ በድርቅና ብቻ አለ በቃ በደንብ በገባው እንዲህ ነው በይቅርታ ባይነቱ ሳይገባው እንኳን አስቀይሞ ሶሪ ተሳስቻለሁ። አዎ እኔም በቃ የሚገለኝ በዚህ ነው። ያው በሃይማኖታቸው መደራደር እንደሌለባቸው በቃ ሙሉ በሙሉ አሳልፎ የሰጠው ሃይማኖቱን ብሎ ነው። እሱን ሺ አርጎ ፈጥሯል። እኔ ስለማየው እሱን ብቻ ሳይሆን ከሱ በተሻለ ሆኖ እንዲወጡ ሁሉ አድርጓል።
سيدم مجمرم سيدم نقرون منم بيو منم بكاني على عيمانو تيم الدرا درو نقري لهم عندنا قر بيو نداي قوتش لزلال مبتشا لجين تنكما كبش بيتي بيتا كريستيان بيتشا ركش نتاسا دقي لين بزيك ألكي بيلين ولي من دازي لالين نا لبيتا كريستيان ليا قرو ما يدرا درمون አው ሁሉ ነገር በዚህ መማር ይችላል ሁሉ በእጅ ተተክቶ እየሰሩ ያሉ ልጆች ብታያቸው በጣም ይገርማልና ይሄ ደግሞ ከያይሽ የተማርኩት ትልቁ ነገር ነው ያይሽ በጣም ብዙ አፍርቷል ያይሽ ላንድም ቀን አንተ እንደዚህ አይልም ነገር ግን በተግባር ግን ያሳያል ኦርቶዶክስ እንደዚህ ናት ሆኖ በተግባር ብዙ ነገሮችን ያሳያል ስለ ቤተክርስቲያን ጠለቅ ብሎ መግለጽ አይወድም ሁሉ በሆዱ ነው የጎንደር የመጀመረው የፋኖ መስራች ነው ፋኖ የሚባለው መንግስት እንደዛ ሪ ያለ የመጀመሪያ ከሰባት ሰዎች ውስጥ መስራች አንዱ ነው የስምንት ዓመት ልዩነት ነበር እኔ ጓደኛዬ ሊሆን አይችልም የሚሆነው ወንድሜ ነው ነገር ግን ጓደኛ የምታረገው ምንድነው ባይምሮ ካንተ የተሻለ ወይም እኩል የሚሆን ሰው እና ያይሽን በዛ ደረጃ ነው ሪስፔክት የምናረገው ቀድም እንዳልኳችሁ የያይሽ ጓደኞቹ ተብለን የምንጣራው ሁላችንም ከ40 በላይ ነን እድሜያችን ያይሽ 34 አመቱ የገዛነ ምንድነው ግን የሚያመጣው አስተሳሰብ የሚኖርለት ህይወት መኖሩ እና ሰዎችን ለመርዳት ያለው ተነሳሽነት በተለይ በተለይ አባቶች ላይ የተክርስቲያን ላይ በጣም ትኩረት ያደርጋል ከሱ ጋር 28 ልጆች ናቸው ልዩ የሆኑ ፋኖች ናቸው መንገድ ይችላሉ አካባቢው መቃኘትና ድር መዝጋት ይችላሉ ጉልበታም ናቸው ይታመናሉ ተብሎም ይታሰቡ ቀደም እንዳልኩ በብዙ ነገሮች የታነጹ ናቸው እነዚህ ሰዎች ነው ይዞ የገባ የነበር ያው ግን የህዋት ሰራዊት ከ5000 በላይ ነበር በዛን ሰዓት እነሱ ደው የተቆሱ ለ28 5000 ስተሱ በጣም ያስደነግጣል ያችን የሚመራት የነበር ያይሽ ነበር ያው ሻለቃ መሪ ስለሆነ በፋኖ በቆላው ገራው ማደረጃጀታችን በመሰዋትነት ሌሎችን ማፍራት ስለሚፈልግ የነ አላፊነት ተሰጥቶት ነበር ይሄደው መሰራ ይዞ ግን ንዋጋ አይመስለኝም ነበር አይነግረንም አይናገርም ሁሉ በወዱ ነው የቤተ ክርስቲያን ፍቅር አለው ክራከር ገብቷል ጸለምት ገብቷል አድርቃይ ገብቷል ማይላሃም ላይ ከፍተኛውን ጀብድ ፈጽሟል ወደ ማይጸብሪ አቀብስሎ ድረስ ሄዶ ገብቷል እና ካራት ግዜ በላይ ይሽ ውጊያ ገብተናል እንደ ዋናው ቁርጠኝነቱ ነበር እና የጣላትን ሐሳብ ከመረዳት አንጻር በዚህ ያይሽ ፈለጋል በጣም ጥቅምት 23 ላይ ለሌሊት 6 ሰዓት ጀመሩት ብሎ አንድ ጓደኛ የደወለ እንዳንሻ አካባቢ የነበረ ጓደኛ እሱ የኛ ቅራቅር እዚህ ቅራቅር ላይ ናቸው ጥር እሱ ጥቅምት 24 ከጧቱ 4 ሰዓት ጎንደር ላይ እኛ ወጣ ነው የመጀመሪያው የቅራቅር ውጊያ ላይ የገባ ነው እኔና ያይሽ ነበር ሌሎች ጓደኞቻችንም ነበሩ ጥቅምት 28 ደጀና እስከሚደርስ ድረስ ቆየን ተመለስን ቀጥታ ጸለምት ላይ ገባን አዳርቀይ ምክንያቱም ቀጥታ ወደ ዋልድባ ላይ ያሉ ቅርሶች ሳይተፉ ዋልድባ ያሉ መነኩሳት ሳይገደሉ ያንን ቶሎ መቆጣጠር በሚል ናራጋው እንዳለ በጋታሚ ስሙ ሳልጠራው ቆየው ያው እስር ቤት ላይ ናብረን የነበር ነው እነሱ በሚጠረንፉት ፋኖ ስር ገባን እኛና እዛ አካባቢ ሰው ነው የሚመሰክረው በቃ እነሱ መጥቶ ባይተኩስ ኑሮ አውቅቶልን ነበር እኛም አንነቃቀም ነበር ልክ ያይ ሲወድቅ ባይዘው የተሰዋ አንድ እሱና አንድ ገበሬ ብቻ ናቸው የስምንት ሰዓት የግር መንገድ ሄደው ነው የተተኩስት ለዛውም የግር መንገድ ሲባል የግር መንገድ ነው መስላችሁ አቀበቱ የ3 ሰዓት ቁልቁለቱ የ4 ሰዓት ወርዳ እንደምት ዋጋበት ቦታ ቦዛ ድረስ ሄደ መዋጋት በጣም ከባድ ነበርና እዛች ድረስ ይተኩስ ህዋት እዚህ ድረስ መጥቶ ይተኩስብኝማ ከኋላ መከፍተኛ የሆነ ኃይል አለ
እስከ ማለት ድረስ ዳባትን ወቅንን ደባርቅን ይቆርጡታል ማለት ያስቀርታል ጎንደር የበቀላት ነበር በርግጠኝነት ነው ነገር ዳባት ላይ እኔ ጭና ላይ ነበርኩኝ ያለቀው ሰው ስታይ በጣም ትደነግጣለህ ካንድ ቤት ሰው 6 ሰው ነው ሞተ ቄሶች ቤተክርስቲያን በድሽቃ ተደብድቧል ባይናችን ያየነው መጀመሪያ ሚዲያ ያማራ ሚዲያና የጎንደር ከተማ ኮሙኒኬሽን ነቻላቸውን ይጃቸው ይርኩ ጭና ነኝ አስከሬኑ አልተነሳምኛ ስንል ዶክመንት ላይ ይዘውታል በጣም ነው የሚያስደነግጥ ይሄን ያረጉት ደግሞ ለአስፋልቱ 2 ኪሎ ሜትር አቀራቸው እና ያይሽ ተዋጉት ግን ከዛ የ8 ሰዓት መንገድ ገብተው ነው መጀመሪያ ተዋጉት ያይሽ የተመተበት ዋናው ሚስጥር ምንድነው ሳታራ መሪ እንደሆነ አውቀዋል ዋቶች በስናይፐር ከታተሩት ነበር በመነጽር እና ከፍተኛ የሆነ ቶክስ ሲሆን ልጆችን ቦታ ያሰማራ ነበር ከዛ ቦታ ያስለቀቀ ወደ ጎን በኩል በገልበጫ እንዲመች ተብሎ ወደዛ ያሸሱ መጨረሻ ድግ ብሎ እንዳልኩ ተጎንብሶ መሄድ አይችልም ተጎንብሶ መሄድ ስለማይችል መጥቷል ናሴ 13 ነው የተመጣው የሁሉ የቤተሰብ ክርስትና እየተነሳ የነበረበት ቀን ያንን ፕሮግራም ያዘጋጀው ባጋጣሚ ሆኖ እሱ ነበር እና ዛውጋ እንዳልገባ የሆንኩበት አንዱ ምክንያት ይሄ ነበር አንተ እድ ፕሮግራሙን ፈጽም ይጀምርነው ክርስትናውን የልጆችን ጨርስ ያራት ልጆች ክርስትና ባንድ ጊዜ ተነሳበት ቀን ነው ናሴ 13 ነበር የድብረታቦር ቀን እዛ እነሱ ሄደው እንግዳማ እኔ በመኪና ጉዞ የሚደረግበት ድብረታቦር ባጋጣሚ ነው ከፍተኛው ነው የድብረታቦር ቀን ውጊያ ነበር ሄደን ገባን እዛ እንደገባን ወደው ተደወለልን ያይሽ ተሰውቷል ነው ያሉ ለኔ ቀጣ በበነገታው ነው ከንቲባ ደብዳቤ ጽፎ የሰጣቸው ደብዳቤ ይዘው ደሞ ስንሄድ በበነገታው በ14 እዛ ዳባት ነው ያሉ ሞትን አላቀም ነው ቆስሎ ሊመጣልኝ ነው ምኞቴ ነበር ቆስሎ በቃ የልቡ ድቅ ብሎ ይኖርልኛል ነው እንደዚህ መጨረሻው ሞትን አልጠበኩት በሻለቃ አራጋው በኩል የተጠረነፈ ኃይል ስለነበር ያው እነሱ ወዲያው ማውቀዋል እነሱ ደወሉ ከውጊያው አቋርጬ ተመለስኩ ሶፋዬን ከጎንደር ለወጣት በሙሉ ግፍ ሎይዷል እኔ አምቡላንሱ ላይ ቀድሞ ተመልሶ ሲመጡ ቆስሎ ነው ያለኝ ቴሌቪዥን ያሳዩ ምን አርጋቸው አንተ አቢ ደሱ ምናችሁ ነው ማታሳዩ ምን ሆነው ለምንድን ነው ማን ሄደው ማታሳዩ አይ ቆስሎ እየሄደልሽ ነው ወደፊት እኮ አምቡላንሱ ተለፈጠን ብለ ነው አጨካከናችሁ እኔም ብታስገቡኝ ምን አለ እንዴ ብታስገቡኝ ምን አርጋችሁ ነው ግን እንዳለው ምን አርጌ ነው እየሳለ እንታጣልቅሽ አሁን እንኳን ቤት እየሄደ ነው ምናምን ይሉኝ እዚያ አካባቢ ስደርስ ነው ሞቱን ያወቅኩት በከባድ መሳሪያ እዚህ ላይ በኋላ ዘይቱ ልቡ ላይ መሰለኝ የተመታው የተባለ የተመታው በስናይፐር ጥይት ነው የተመታው ደረቱ ላይ ነው እሄዳለሁ ብዬ ተነሳው እዛ ቤተሰብ አሉ እና ድረሱ ሊይዛችሁ ሊወጡ ስል ቤተሰብ እዛ ሲደውሉ እኔ እንዳረረበሽ ለን በቃ ይዘነው እየወጣን ነው አምቡላንስ ልከንለታን እስከ ግማሽ ይዘነው እየወጣን ነው ተረጋጊ ነው የሚል እዛ እንደተመታ እንደወደቀ ቤተሰቦች እዚህ ናቸው የእናቴ ትልቅ ወንድም አለሙ ተገኘ አባ አለሙ ተገኘ ይባላል አጎቶቼ ልጆች አሉ በሙሉ አጎቴ ልጆች ምናምን ሲጠሩ ያጎቴን የልጅ ያስጠሯት እዛው ሲያስጠሯት ደረሰች ታውቀዋለች ወንድሜ ነው ብላ ከቤተ ክርስቲያን ያስቀበረችው ለተወሰነ ሰዓት እንዳልሞተ ይሻረግ ነግራኛለች ሞቶን ያገኘችው የተወሰነ ሰዓት ቆይቶ ለሞባይል ነበረችው ያቺ ሞባይል ይዞ ገበሬ ነኝ ያለ ሞባይሉን ይዞ ለኔም ደውሎ እኮ ቆሰለ ብሎ ነግሮኛል ቆሰለብሻለኝ እንደው ቆሰለ ስለኛ አውጣኝ ቤተሰብ እሱ አለ በቃ የታካቢ ነው ምናምን ስለው ስልኩን ላያዘው ሰውዬ አዲጋግራ ተመቶብሻል ምን እንደ ተመታ ምናምን ይወይ ስልበት አላግሩን ነው ግሩን የተመታ ይዙሽን ሰደዋለን እንደዛ ላይ ላጎቶች ልጆች ሁሉ ግን ወዲያው ትንሽ ቆይቶ እንደሞተ ነው የተነገሩ ለነሱ ለኔ ግን ግሩን የቆሰለ ለነዛ ሲመልሱለት እህቱን አገኛ ሲሉት አው እህቱን አግኝቻለሁ ወይ ስትል ግን ግሩን ነው ብያታለሁ አው የህዋት ኃይል በቃ እንዴ መጣባቸው ወደነሱ መጣ ያው ሽፋን ሰጡ አስከሬኑን ትንሽ ወደ ጥላ በኩል ወሰዱት ያው ቀደም ሲደውላት የነበረው ገበሬ ለይሻረክ
አንዱ ጀሌ እሱ ነው የነበረ እሱ ተከታይ ያው የነበሩ ከሱ ጋር የነበሩ ማቴሪያሎችን አነሳስቶ ወደ ኃይሉ ላከ እሱም ግን እንትን ማለት አልቻለም እዛው አካባቢ ነው ነበሩ ናሴ 13 ያው እዛው ከናት ያገር ነው አዲጋግራ ኪዳነ ምህረት ባላለች እዛ ቤት ሰው ነው የቀበረው ቤተሰብ ቀበሩት የአያቶች መቃብር እዛው ነው አያቴ ነው የእናቴ አባት ነው ቤተ ክርስቲያን የሚያሰሩት ገበሬዎች ተነገራቸው ኪዳነ ምህረት ገዳም አለች እዛ እዛ እንዲቀበር ተደረገ አስከሬኑ መጥቷል መስቀለት ይዘነው መጥተናል ከሆስፒታል በጣም ብዙ ማቴሪያሎችን እንዝነርነ ያወረድ እንግዲህ ከ40 ቀን ነበር ይፈርሳል አሁን ደማቀውን ይወታደር ነኝ ከአራት ቀን ከአምስት ቀን በኋላ ብዙ ነገሮች ይበላሻሉ እና ሄድና አው እንደሚፈርስ ጠብቀን ነበር ነው እና አስከሬኑ ያወጡት ሰውዬ በጣም ነው የሚገርሙ በባዶ እጃቸው እኔ ነኝ የቀበርኩት ይሄን ልጅ እንዴት አይነት ልጅ መሰላችሁ ያሉ ትልቅ ሰው ናቸው እዚህ ድረስ እጃቸው መጥቼ ነበር እኔ ነኝ ማወጣው ዶማ ማልፈልግም እንዴት እንደቀበርኩት እኔንም ማውቀው ብለው በእጃቸው ነው እንትናት እንዴ ቆዩ እንጂ እንደው ይፈርሳል እንደዚህ ይሆናል ምናምን ስንላችሁ በታምር ታዩታላችሁ እንዴ የሞት አስከሬን ወገም ሲንቀሳቀስ አይታላችሁ ታውቃላችሁ እግር እንደዚህ ያይሽ እንደዛ ነበርና ምንድነው ምናምን ሲባል ያው ማዮርዳኖስ ተጠምቆ ነበር እና ያነ ነው እንደዚህ ያረጋው የሚሉ ትላልቅ ሰዎችና አባቶች ነበሩ ስናወጣው አንዳችም ነገር አለ ነው ጥይቷ ከገባችባት ውጭ አንዳች ነገር ፓንቱ እንዳለ ካልሶ እንዳለ ካልሶን ስናወልቀው ነጭ ግር እንደሆነ ምንም ነገር ሳይሆን ና ታምር አይተን ያን የወሰድነው ለማቴሪያል እንደው መዛጠለን በሰሌን እንደማንኛውም አስከሬን ተቀለን ይዘን መጣን እና ያይሽ እንጃኔ እንግዲህ ያው ነብሱ እግዚአብሔር በኩል ትልቅ ቦታ ይኖራታል ብዬ አምናለሁ እኔ አንደኛው ወንድሜ ጠፍቷን ትልቋን እኔ የወላቸው ትልቅ እኔ ነኝ አንዱ የወያኔ ሐኪሙ ሆነው በዛው ነው የጠፋ ይሙት ይዳን አይታወቅም አንደኛው ደግሞ ባድሜ ሞቶብን ነው የመጨረሻው እሱ ነበር እሱንም ጨርሰው እዛው ጨለኝ ሁለ የኔ ሁለተኛው ሐኪም ነው ጠፋ ይሙት ይዳን አይታወቅም በ91 ሐኪሙ ነው ባድሜ ላይ እዚህ ሟች ወንድሜ ጋር ተገናኝተዋል ሁለት ጊዜ ፎቶግራፍ እናመላከልን እዛ በኋላ አይታወቅም ትንሹ የሱ ተከታይ 94 ላይ ነው ሞተ ተብለን የተነገረን እዛ ላንበሳ ተሰዋ ብለው ነው ደብዳቤ መጥቶ የተረዳችው እናቴ ከዛ በኋላ የዚህኛው ግን አይታወቅም ይኑርም ይሞትም መፍትሄ የለው ብዙ ጊዜም በጋዜጣ ሁሉ አስፈልጋለች እናቴ በኤፍኤም ሁሉ አስጠይቃለች እናቴ ስተሰድገው ማርያም ነው ዛውን እንትን አስተምሮ በነርሲንግ ሙያ ሰልጥኖ ሲማር ግን ማህሪ ማሞ ነው ማህሪ ማሞ ተብሎ ነው ያየነው ከመጽሔቱ ላይ መጽሔቱን ጓደኛ ምቶ ሰጥቶን በመጽሔቱ ሁሉ አስፈልጋለሁ ግን አለው የሚል ነገር የለም እናቴንም ስለጠው እሱ እንድናት እንዳባት ስለሆነ ብቻ ነው ከተተለየ ነበር አሁን ጨርሱብ አራንጃኝ ምን ማረገው ይለኝ ለማን እንደምጠይቀው አላውቅም እኔም ቢወስኝ ነው የምጠይቀው እንዴ ሌላ ምን ይሆናል ማን ይመልስልኝ ምን ረካበትም ይለኝም የምጠይቀውም ይለኝም እንደኔ ከመሆን ህዝቡን ያውጣው ነው ሌላ የምጠይቀው ይለኝም አንድን ደብቀ ማሳደግ መጥፎ ነው ፈረቸለን ምን ወረ ነበር መጨረሻው ይሄ ነው ምን እናት መልሶ
ያይሽ የተሰዋበት አካድ በጣም በጀግንነት ነበር በጣም በሚገርም ጀግንነት ከሱ በማጠብቃቸው ያመራር ብቃት ብዙዎችን አጥርፋን እንዳልኩ የዘው አካባቢ ገበሬ አንድ ሌላ ተሰውቷል ከሱ ጥርናፊ ውጪ ሆነ ከሱ ውስጥ የነበሩ ግን ማንም ሰው አልሞተ እሱ ብቻ ነው የተሰዋ የቆሰለ ራሱ የለም እነዚህ ሰዎች አድኖ ነው እሱ የሞተው እሱ ብቻ እሱ ብቻ እንጂ ሌላ ምን አለ እነዛን ማተስፋ ቆርጫል ያኛውን እናቴ ነበረች ከእናቴ ጋር አልቀስም ስለተወጣሁት ምንም የዚህ ብቻ ግን አይወጣም ብቻን ለምን ተጠላለሁ እናቴ አባቴ ወንድሜ እህቴ እሱ ነው ለምን ታረጋግጥ ምጣለም የሚረሳም አይደለም ተፈቅራችን ጋር ስከተለ አይጠሩ እሱ የሚለው አንድ ትልቅ ነገር አለ አሁንም ኢትዮጵያ ማትረፍ አለበት ኢትዮጵያ ስትተርፍ ቅድም ያልኳችሁ ሶስት ነገሮች ይተርፋሉ ኢትዮጵያ ስትተርፍ ኦርቶዶክስ ብሎ የኦርቶዶክስ አማኞች ይተርፋሉና ማትረፍ አለብን ሀገራችን በምንም መንገድ ምክንያቱም ህዋት እንኳን ለኛ ለማንም ሊሆን የማይችል ነው ህዋት እኔ ዘረኛ ነው እናም ሲበላ አይገባኝም ሸት ህዋት ሰይጣን የሳጣናይል እምነት ተከታዮች ናቸው ህዋት እንጂ ትግሬ ምናምን ስለሆነ አይደል ግን ከፍተኛ የሆነ ተጽዕኖ በማህበረሰባቸው ላይ አሳድረው በጭፍነት እየተከተለ ይሄ ደግሞ የሰይጣን ባህሪ ነው እግዚአብሔር በጣም ዲሞክራት ነው ዲሞክራትን የተማረው ከእግዚአብሔር ነው እና እነሱ ደግሞ እንደዛ ያንን ማጥፋት ነው የሚፈልጉት ዲሞክራሲን ስለማይፈልጉ ያንን ማጥፋት ይፈልጋሉና መልእክቴ ነው ኢትዮጵያን እናትርፍ አመሰግናለሁ